ፎሮፎር አም ለምትሉኝ yes i am ፎሪ i love confidence on this is amazing and as you know ስድቦችን ኦን በምታደርጉበት ጊዜ ስድብ መሆናቸው ይቀራል so i love it ቆሬ ነኝ ብሏቸዋል ስለዚህ ምን ታመጣላችሁ ከዛው ተጨማሪ ግን ባይ ዘ ወይ ሂፕ ቻናል ሁለተኛ አካውንት ሌላ ብዙ እየተከፈቱ ነው እንግዲህ ወግ ደርሶኝ አካውንት በኔ ስም እየተከፈተ ነው እኔን ለማስመሰል እየሞከሩ ነው and that's not me this is ሁለተኛ አካውንት ሂፕ ቻናል ሌላ ማለት ነው anyways ከዛው ተጨማሪ ግን እርዱኝ ብዙ ነገር ሞክሬ ፎሮፎሪን ለማጥፋት አልቻልኩም ብሏል ስለዚህ እኔ ሁለት ማድረግ የሌለብህን ነገርና ሁለት ደግሞ ማድረግ ያለብህን ነገር ነግራለሁ ለ ፎሮፎሮ ወር ቆረቆረ እንዲረዳ ማለት ነው ስለጠየቀ ነው እኔ ሳልጠይቃለሁ anyways በመጀመሪያ ደረጃ ሁለት ማድረግ የሌለብህ ነገር ምንድነው ከምትበላው ምግብ ላይ በጣም ስኳር የበዛበት ምግቦችን ማስወገድ አለበት that will feed the fungus the bacteria in our intestine in our body and then በፎሮፎር መልክ እናያቸዋለን ስለዚህ ስኳር በጣም መቀነስ አለበት ከቻልክ ብታጠፋ ለሁለት ሳምንት ለሶስት ሳምንት ለአንድ ወር የሚሆን ሁለተኛው ማስወገድ ያለብህ ነገር ምንድነው sodium lauryl sulfate ወይም ደግሞ ሌላ ደግሞ ምንድነው sodium chloride which is basically ጨው ነው sodium chloride ይሄ ደግሞ ትልቅ ለክ ሰልፌት ነው በጣም ቆዳን የማድረቅ እንትን አላቸው ፕሮፐርቲ አላቸው ብዙ ሻምፖዎች ላይ ደግሞ ይገኛሉ እንደውም ኮሜንት ላይ ኦ ትራይ head and shoulder የሚባለው ሻምፖ ሞክር ይሏል ኖ በጣም ያደርቃል and ፎሮፎርህን አያጠፋልህ ተመልሶ ይመጣል ይሄ አንተን እንዳልከው እነዚህ ሁለቱ ነገሮች ታስወግዳለ ሁለቱን ደግሞ ማድረግ ያለብህ ነገር ምንድነው ከዚህ በኋላ ስትታጠብ ጸጉርህን በቀይ ሽንኩርት ቀይ ሽንኩርቱን ተፈጭቶ በሱ ውሃ ብትታጠብ ኦር ኢቭን ስፕሬይ ቦትል ላይ አድርገ ቆዳህ ላይ ብድን ባርገ ትንትን ታረጋለ ስፕሬይ ታረጋለ ከዛ በኋላ ፌስታል አድርገ ትቆያለ ላይክ ለ30 ደቂቃ ኦር ለ1 ሰዓት እስከቻልከው ድረስ ሊሸት ይችላል ትንሽ but it's worth it እንዳይሸትብህ ከፈለክ ሌላ ቫኒላ ኦር ሌላ እንትኖች አሉ ኦር ላቨንደር ጠብታ ማድረግ ትችላለህ but it's not even necessary ከትንሽ ጊዜ በኋላ ስለሚጠፋል so ቀይ ሽንኩርት መረቁን መታጠብ ትችላለህ አንቲፈንጋል አንቲባክቴሪያል ነው it's amazing ከዛ በተጨማሪ ማድረግ የምችለው ምንድነው ሌላኛ ካውንቲ ላይ እንዳወራሁት እጸፋሪስ ወይም ደግሞ አስተናገር ይባላል እሱን አይደለም ለእንዳንተ አይነት ትንሽ ቆረቆር ይቀርና ላይክ በጣም ለሚያባብጥ ለሚፈነዳዳ እጢ ቁስል ላለው በተለያየ ፈንገስ እና ባክቴሪያ ለሚመጣ ችግሮች ሁላ የሚያድን ታምረኛ መድኃኒት ነው ሰው እሱን ቅጠል ካገኘ ደግሞ ጨፍጭፈ ድንጋይ ላይ then you can እሱንም መጠቀም ትችላለህ and i hope this helps